ጤና ይስጥልኝ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን ሰብስክራይብ በማድረግ እንዲሁም ደግሞ በመከታተልና አስተያየቶቻችሁን በመለገስ አብራችሁን ስለምትቆዩ እጅጉን አድርገን እናመሰግናለን። ድምጻዊት ማህሌት ገብረ ጊዮርጊስ የቀድሞውን ጠቅላይ ሚኒስትር መለስ ዜናዊን አስመልክቶ የሰጠችው አስተያየት አነጋጋሪ ሆኗል። በተለይም ኢትዮጵያን ዲጄ እንደዘገበው ከሆነ ድምጻዊት ማህሌት ገብረ ጊዮርጊስ በኢቲቪ የመዝናኛ ፕሮግራም ካሌብ ሾው ላይ ቀርባ የተለያዩ ጥያቄዎች ቀርበውላት ነበረ። ከነዛም ውስጥ በህይወት የሌለ ነገር ግን ማስነሳት ቢፈቀድልሽና ለሚቀጥሉት 5 ዓመታት በህይወት እንዲኖር ማድረግ ብቻ ማንን ትመርጫለሽ የሚል ጥያቄ ቀርቦላት ነበረ። ድምጻዊት ማህሌትም በሰጠችው ምላሽ እንግዲህ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ለ5 ዓመታት አይደለም ለ1000 ዓመታት ተመልሰው እጅጉን ደስተኛ ሆናለሁ ስትል ተናግራለች። ድምጻዊቷ ጨምራም እንግዲህ ጠቅላይ ሚኒስትሩን የመረጠችበት ምክንያት ለረጅም ጊዜ ሳይታክቱ ሀገራቸውና ህዝባቸውን በማገልገላቸው በዛ ላይ ደግሞ እውቀት ተኮር ስራዎችን ስለሚሰሩ እንደሆነ ተናግራለች። በነገራችን ላይ በዚህ ዙሪያ በርካቶች እየተነጋገሩ ይገኛሉ። ምክንያት ካላችሁ እንግዲህ አቋሟን ወይም ደግሞ የፖለቲካ አቋሟን በተመለከተ ሊሆን እንደሚችል ከሚነሱ አስተያየቶች ለመረዳት ተችሏል። እንግዲህ ድምጻዊት ማህሌት ገብረ ጊዮርጊስ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ በህይወት ኖረው ለ1000 ዓመታት ቢኖሩ እመርጣለሁ ስትል ተናግራለች። ኢትዮ ዜናም ለእናንተ እንደዚህ ያቀረበላችሁ ኢትዮ ዜናን ሰብስክራይብ በማድረግ እንዲሁም አስተያየቶቻችሁን በመስጠት አሁንም ቆይታችሁን ከኢትዮ ዜና ጋር እንድታደርጉ እንጋብዛለን።